በምዕራብ ትግራይ በንጹሃን ተጋሩ ላይ ዘር ማጽዳት መፈጸሙ ተገለጸ። ይህ የዘር ማጽዳት የተፈጸመው በአማራ ኃይሎች እንደሆነ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ ባወጡት ሪፖርት አሳውቀዋል። ከዚች ምድር እናጠፋቸዋለን የሚል ርዕስ የተሰጠው የአምነስቲ ኢንተርናሽናል እና የሂውማን ራይትስ ዎች 15 ወራት የፈጀው ጥናት ማለቁን ተከትሎ ባለ 240 ገጽ የጋራ ሪፖርት አውጥተዋል። የአማራ ክልል የጸጥታ ኃይሎች እና የሲቪል ባለስልጣናት በኢትዮጵያ ምዕራብ ትግራይ ዞን ከህዳር 2020 ጀምሮ በትግራይ ተወላጆች ላይ የጦር ወንጀል እና በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽሟል ሲል አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ዛሬ መጋቢት 24 ይፋ ባደረጉት አዲስ ሪፖርት አስታውቀዋል። ሁለቱ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ ባለስልጣናት የመንግስት የዘር ማጽዳት ዘመቻ ደብቆ በመቆየት የክልሉን ተደራሽነትና ገለልተኛ ምርመራ እንዳይካሄድ ገድበዋል ብለዋል ሪፖርቱ። ሪፖርቱ አክሎም በተለያዩ የምዕራብ ትግራይ ከተሞች የትግራይ ተወላጆች ለቀው እንዲወጡ የሚጠይቁ ማስታወቂያዎች ታይተዋል። የትግራይ ተወላጆች በ24 ሰዓት ውስጥ አካባቢውን ለቀው እንዲወጡ ወይም በ72 ሰዓታት ውስጥ እንዲገደሉ በሚል በራሪ ወረቀቶች እንደተበተኑ ተገልጿል። በሪፖርቱ በምዕራብ ትግራይ ዞን የሚገኙ የትግራይ ተወላጆች ከአጎራባች የአማራ ክልል የጸጥታ ኃይሎችና አጋሮቻቸው ጋር የዘር ማጽዳት ዘመቻ ደርሶባቸዋል ያለው ሪፖርቱ የግድያ፣ አስገድዶ መድፈር፣ የጅምላ እስርና የግዳጅ ዝውውር ዘመቻ የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎች ናቸው ሲል አትቷል። የኢትዮጵያ መንግስት የጸጥታ ኃይሎችና ሚሊሻዎች እነዚህ እኩይ ድርጊቶች እንዲቆሙ፣ የሰብአዊ እርዳታ ኤጀንሲዎች ማቆያ ቦታዎች እንዲደርሱና ለከባድ ወንጀሎች ተጠያቂዎች ተጠያቂ እንዲሆኑ ተአማኒ የሆነ የፍትህ ጥረቶች እንዲያደርጉ ጥሪ ማድረግ አለበት ሲሉ ሁለቱም ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች አሳስበዋል። ከዚች ምድር እናጠፋቸዋለን በሚል ርዕስ የወጣው ሪፖርት በምዕራብ ትግራይ አዲስ የተሾሙ ባለስልጣናትን ጨምሮ በአማራ ክልል የጸጥታ ኃይሎችና ፌዴራል የጸጥታ ኃይሎች ተባባሪነት በምዕራብ ትግራይ ዞን በሰው ልጆች ላይ የሚፈጸሙ ወንጀሎችና ብሔር ተኮር ወንጀሎች፣ ዛቻ፣ ህገወጥ ግድያ፣ ጾታዊ ጥቃት፣ የጅምላ እስር፣ ዘረፋ፣ የግዳጅ ዝውውር ተፈጽሟል፣ ሰብአዊ እርዳታ በመከልከል በመቶ ሺዎች የሚቆጠሩ የትግራይ ተወላጆችን ከመኖሪያ ቤታቸው በዘዴ ተባረዋል ሲል አስነብበዋል። እነዚህ በትግራይ ህዝብ ላይ በሰፊው የተፈጸሙ ስልታዊ ጥቃቶች በሰብአዊነት ላይ የሚፈጸሙ ወንጀሎችና የጦር ወንጀሎች እንደሆኑ ጠቁሟል። የሂውማን ራይትስ ዎች ዋና ዳይሬክተር ኬኔት ሮት ከህዳር 2020 ጀምሮ የአማራ ክልል ባለስልጣናትና የጸጥታ ኃይሎች በምዕራብ ትግራይ የሚኖሩ የትግራይ ተወላጆችን ከመኖሪያ አካባቢያቸው በማስወጣት የዘር ማጽዳት ዘመቻ አካሂደዋል ብለዋል። የኢትዮጵያ መንግስት ለሰብአዊ እርዳታ ተቋማት በአፋጣኝና ቀጣይነት ባለው መልኩ ወደ ክልሉ መድረሱን ማረጋገጥ፣ በግፍ የታሰሩትን ሁሉ በመፍታትና በደል የፈጸሙትን መርምሮ ተገቢውን ህጋዊ እርምጃ ሊወስድ ይገባል ሲሉ አሳስበዋል ዳይሬክተሯ። አክለውም ጦርነቱ ተሳታፊዎች የሚያደርጉት ማንኛውም ስምምነት በአፍሪካ ህብረት የሚመራ ዓለም አቀፍ የሰብአዊ አስከባሪ ኃይል ወደ ምዕራብ ትግራይ ዞን በማሰማራት ሁሉንም ማህበረሰብ ከጥቃት መጠበቅ ያስፈልጋል ብለዋል። የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካልማድ በበኩላቸው የኢትዮጵያ ዓለም አቀፍና አህጉራዊ አጋሮች አቋም በምዕራብ ትግራይ እየተፈጸመ ያለውን ወንጀል ከባድነት አላገናዘበም፣ መንግስታቱ የዘር ማጽዳት ዘመቻውን እንዲቆም፣ የትግራይ ተወላጆች በሰላምና በፈቃደኝነት ወደ ሀገራቸው እንዲመለሱ ማድረግና ለእነዚህ አሰቃቂ ወንጀሎች ፍትህ ለማግኘት የተቀናጀ ጥረት ማድረግ አለባቸው ሲሉ አሳስበዋል። በጦርነቱ መጀመሪያ አካባቢ የኢትዮጵያ ፌዴራልና አጋር ኃይሎች በትግራይ ተወላጆች ላይ የጦር ወንጀሎችን ፈጽሟል። ከነዚህም መካከል በከተሞች ላይ ከባድ መሳሪያ መተኮስና ከህገወጥ ግድያ በአስር ሺዎች የሚቆጠሩ ወደ ሱዳን ጎረቤትና ወደ ሌሎች የትግራይ አካባቢዎች እንዲሰደዱ አድርጓል ነው ያለው ሪፖርቱም። በምዕራብ ትግራይ አዲስ የተሾሙ አስተዳዳሪዎችና የአማራ ልዩ ኃይል በክልሉ የሚገኙ ታጣቂዎችና የመከላከያ ኃይል በመሆን በአካባቢው የትግራይ ተወላጆች ላይ ዘር ማጽዳት ዘመቻ አካሂደዋል ብለዋል። ከ15 ወራት በላይ የአምነስቲ ኢንተርናሽናልና የሂውማን ራይትስ ዎች ተመራማሪዎች ከ400 በላይ ሰዎችን ቃለመጠይቅ አድርጓል። ወደ ሱዳን የተሰደዱት የትግራይ ተወላጆች በአካል በማግኘት የተደረገ ቃለምልልስ በምዕራብ ትግራይና በአማራ ክልል የሚኖሩ የትግራይ ተወላጆችና የአማራ ክልል ተወላጆች በደል የደረሰባቸውና የአይን እማኞችን በማናገር እንዲሁም የሕክምናና የፎረንሲክ ሪፖርቶችን፣ የፍርድ ቤት ሰነዶችን፣ የሳትላይት ምስሎችንና የመብት ጥሰቶችን የሚያረጋግጡ የፎቶና የቪዲዮ ማስረጃዎች ዋቢ በማድረግ ማቅረቡን ገልጿል። የአማራ ክልል የጸጥታ ኃይሎች፣ ሚሊሻዎችና አዲስ የተሾሙ ባለስልጣናት ከ2013 ዓ.ም አጋማሽ ጀምሮ ብሔር መሰረት ያደረገ የማሳደድ ዘመቻ አካሂደዋል ብለዋል። በተለያዩ የምዕራብ ትግራይ ከተሞች የትግራይ ተወላጆች ለቀው እንዲወጡ የሚል ምልክቶ
ሪፖርቶች ታይቷል። የአካባቢው አስተዳዳሪዎችም የትግራይ ተወላጆች እንዴት እንደሚያባረሯቸው በግልጽ ስብሰባ ላይ ተወያይተዋል። በባህር ከተማ የምትኖር የትግራይ ተወላጅ ሴት ፋኖ በተባለ ኢመደበኛ የአማራ ታጣቂ የደረሰባትን ዛቻ እንዲህ ስትል ተናግራለች። ሁልጊዜ ማታ ማታ እንገልሻለን፣ ከአካባቢው ውጪ ይሉ ነበር። የትግራይ ተወላጆች ከ24 እስከ 72 ሰዓታት ለቀው እንዲወጡ ካልሆነ ደግሞ እንደሚሞቱ የሚገልጽ በራሪ ወረቀት ተበትኖ ነበር ስትል ምስክርነቷ ሰጥታለች። ባለስልጣናቱ በሺዎች የሚቆጠሩ የትግራይ ተወላጆችን በተጨናነቀ ቦታዎች ለረዥም ጊዜ እንዲታሰሩና እንዲንገላቱ አድርጓል። አምነስቲ ኢንተርናሽናል እና ሂማን ራይትስ ዎች በሺዎች የሚቆጠሩ የትግራይ ተወላጆች ዛሬም ለህይወታቸው አስጊ በሆነ ሁኔታ ውስጥ እንደሚገኙ አስቀምጧል። የአማራ የጸጥታ ኃይሎች በቡድን አስገድዶ መድፈርን፣ የቃላትና አካላዊ ጥቃትን፣ ጠለፋና ወሲባዊ ባርነትን ተጠቅሟል። የ27 ዓመቷ የትግራይ ተወላጅ ሴት ወንዶቹ ሲደፍሯት አንድ የሚሊሻ አባል እናንተ የትግራይ ተወላጆች ከተከዜ ወንዝ በስተ ምዕራብ ካለ ምድር መጥፋት አለባችሁ፣ እናንተ ክፉ ናችሁ፣ ስለሆነም ደማችሁ እናጸደዋለን እንዳሏት ተናግራለች። የምዕራብ ትግራይ ባለስልጣናት የትግራይ ተወላጆችን ለቀው እንዲወጡ ለማድረግ ከእንቅስቃሴ ከሰብአዊ እርዳታ ትግርኛ ቋንቋ ከመናገርና የእርሻ መሬቶችን እንዳይጠቀሙ እገዳ ጥሏል። የአማራ የጸጥታ ኃይሎችና በአንዳንድ ቦታዎች የኤርትራ ኃይሎችም በምዕራብ ትግራይ ተገኝተው ሰብል፣ ከብትና ቁሳቁስ በመዝረፍ የትግራይ ተወላጆች ህልውና አደጋ ላይ ጥለዋል። የ63 ዓመቱ የአንድ መንደር አርሶ አደር በቡድን ሆነው ቤታቸው ሲያወድሙት ተመልክቷል። ከሰዎቹ አንዱ ይህ ያንተ መሬት አይደለም፣ እዚህ ምንም የምትጠይቀው የለህም ሲሉ ለአዛውንቱ ተናግሯቸዋል። ብዙ የትግራይ ተወላጆች ረሃብና ማስፈራሪያ የደረሰባቸው ሲሆን ከመውጣት ውጪ ምንም አማራጭ አልነበራቸውም ይላል። በሌሎች አካባቢዎች ደግሞ የአካባቢው ባለስልጣናት በአስር ሺዎች የሚቆጠሩ የትግራይ ተወላጆችን ለማባረር በጭነት መኪና ወይም በአውቶቡስ በመጫን ወደ መሀል የትግራይ ክልል ይልኳቸው ነበር። ታዲያ ይህ የተቀናጀ ዘመቻ ለወራት የቀጠለ ነበር። ከመጋቢት 2013 ዓ.ም በአስር ሺዎች የሚቆጠሩ የትግራይ ተወላጆች ተሰደዋል ወይም ተባረዋል። በህዳር 2013 ዓ.ም የጀመረው ማፈናቀል በአስር ሺዎች የሚቆጠሩ በእድሜ የገፉና የታመሙ የትግራይ ተወላጆች፣ ወጣቶችና ህጻናት ሲባረሩ በሺዎች የሚቆጠሩ ጎልማሶችን አስረዋል። ለመሸሽ የሞከሩትም ተኩሰው ገድለዋል። ጥር 9 ቀን 2013 ዓ.ም ፋኖ የሚባሉ የአማራ ታጣቂዎችና የአካባቢው ነዋሪዎች በብዛት የሚቆጠሩ የአድጎሹ ከተማ ነዋሪ የሆኑትን ወንድ የትግራይ ተወላጆች ሰብስበው አስረዋል። የአማራ ልዩ ኃይል አባላት ወደ 60 የሚጠጉ በጾታ ወንድ የሆኑ የትግራይ ተወላጆችን ተከዜ ወንዝ ላይ በመሰብሰብ በጅምላ ረሽነዋቸዋል። ድርጊቱ ከመከሰቱ ከአንድ ቀን በፊት የአማራ ኃይሎች ከትግራይ ሰራዊት ጋር ባደረጉት ውጊያ ከፍተኛ ኪሳራ ከደረሰባቸው በኋላ የበቀል ጥቃት ሊሆን እንደሚችል እማኞችና በህይወት የተረፉ ጥቂቶች ተናግረዋል። ጥይት ሲተኮስብኝ መጀመሪያ ወደቅኩኝ፣ ከዚያ ከፊት ለፊቴ የነበሩ ሌሎች በጥይት ተመተው ሲወድቁ አየው ሲሉ በህይወት የተረፉ የ74 ዓመት አዛውንት ተናግረዋል። ከኋላዬ የነበሩ ሰዎች ደግሞ በላይ ላይ ወድቀው ሸፈኑኝ። ከዛ በኋላ የትግራይ ተወላጆች በቀላሉ አይሞቱም፣ እንደገና ተኩስ ሲሉ ሰማው። እልቂቱ ብዙ የትግራይ ተወላጆች ከአድጎቹ እንዲሰደዱ አድርገዋል ሲል አስቀምጦታል። በትግራይ ክልል በሚገኙ ቦታዎች ላይ የሚገኙ የቀድሞ እስረኞች፣ በአማራ ኃይሎችና በፋኖ ታጣቂዎች በሚተዳደሩ እስር ቤቶች በርካታ ሰዎች መሞታቸው ይናገራሉ። አንዳንዶቹ በደረሰባቸው ስቃይ በሕክምና መከልከልና በምግብና ውሃ እጦት ህይወታቸው አልፏል። ጠባቂዎች ሌሎችን ገድለዋል። አንድ የ72 ዓመት አርሶ አደር እነሱ የአማራ ሚሊሻ ጠባቂዎች የትግራይ ተወላጆች በረሃብ መሞት እንደሚገባቸው ሲነግሯቸው እንደነበር ተናግሯል። በመጨረሻም በትጥቅ ግጭት ሁሉም ወገኖች የዓለም አቀፍ የሰብአዊ ህግጋትን ወይም የጦር ህጎችን የማክበር ግዴታ እንዳለባቸው ያወሳው ሪፖርቱ የኢትዮጵያ ፌዴራላዊ መንግስት ዓለም አቀፍና የክልል አጋሮቹ በምዕራብ ትግራይ የሚገኙ ሁሉም ማህበረሰቦችን ለመጠበቅ በግፍ የታሰሩ የትግራይ ተወላጆችን በአስቸኳይ መፍታትና የጥበቃ ክትትል ማድረግ ጨምሮ ተጨባጭ እርምጃዎች መውሰድ አለባቸው ብሏል። በዚህም መንግስት በያዝነው ዓመት መጋቢት ወር ለሰብአዊነት ሲል ተኩስ ማቆሙ ይታወሳል። ምንም አይነት እርቅ ወይም የተኩስ አቁም ቢደረግም የኢትዮጵያ የፌዴራልና የክልል ባለስልጣናት ያላቋረጠ ገለልተኛና ቀጣይነት ያለው ሰብአዊ እርዳታ ለተጎዱ እንዲደርስ መፍቀድ አለባቸው ብሏል። መንግስት በምዕራብ ትግራይ የሚገኙ የሚሊሻ ኃይሎችን፣ የአማራ ልዩ ኃይልና የኢትዮጵያ ፌዴራል ኃይሎችን በሙሉ ትጥቅ ማስፈታትና በከባድ በደል የተሳተፉትን ከስልጣን ማንሳት እንዳለበት አምነስቲ ኢንተርናሽናል እና ሂማን ራይትስ ዎች አሳስበዋል። የምዕራብ ትግራይ ጊዜያዊ ባለስልጣናትን ጨምሮ የሲቪል ባለስልጣናትና
በከባድ በደል የተሳተፉ የጸጥታ ኃይሎች የምርመራ ሂደታቸው እስኪጠናቀቅ ድረስ ከስራ መታገድ አለባቸው ብሏል። የአማራ ኃይሎች በምዕራብ ትግራይ የፈጸሙት ነውረኛ ድርጊት የዳሰሰው የሰብአዊ መብት ተቆርቋሪዎቹም አሁንም ግን በኢትዮጵያ የሚኖር ትግራዋይ በቁም እያቃጠሉ እየዘረፉና እየረሸኑ እንደሚገኙ የቅርብ ጊዜ መረጃዎች ያመላክታሉ። ይህ ድርጊታቸውም በመንግስት እውቅና ተሰጥቶት የሚፈጸም ወንጀል መሆኑ የሚያጠያይቅ አይደለም።